እንደ ዋና ከተማነቷ በጣም ነው የማዝነው። በጣም ተማሪ የሚባል ማህበረሰብ ያለው አዲስ አበባ ላይ ነው። ነገር ግን ቢያንስ የበላበትን እንኳን የማስቲካ ወረቀት መንገድ ላይ ዞር ዞር ብሎ አይቶ ጥሎ ይሄዳል። ነውር ነው። የስራ የህይወት ጉዳይ ነው። ምክንያቱም ከህይወት ጋር ከጤና ጋር የሚያያዝ ነው። ሰው ከሌለ ደግሞ አገር የለም። ሁሉም ዜጋ በንጹህ አካባቢ የመኖር መብት አለ የሚለውን ነገር ማረጋገጥ ያስፈልጋል። የአፍሪካ ከተማ ካልን ከጀኔቭና ብራስልስ ቀጥላ ሶስተኛ ዲፕሎማት አገር በዓለም ካልናት ይህን ለማድረግ የሚያስችሉ ስራዎች መስራት ይቻላል። ቆሻሻ ሲደፋ ጤናችን ይጎዳል የሚል አስተሳሰብ፣ የከተማችን ገጽታ ይበላሻል የሚል አስተሳሰብ ይዞ በሙሉ ልክ በሚከፍላት ልክ ቢንቀሳቀስ ይሄ ከተማ አስተማማኝ ሁኔታ ጥሩ ይሆናል። እኛም ነዋሪዎች ነን፣ እየሰራን ስለሆነ በዚህ መስመር ከተማችን ውብ ትሆናለች። ታች ያለ ነው መስራት ያለበት። ከተማችን ብጸዳ ለኛ ታሪክ ነው። ድሮ በቆሻሽነት የምትታወቀው ዛሬ አዲስ አበባ እንዲሆነች ተብሎ በዓለም ደረጃ ላይ መታወቅም እንድትችል ነው እኛ ፍላጎታችን። አጽዱ እንድትሆን ሀገራችን እንድታምር ከፈለጉ ምንም ነገር መሬት መጣል የለበትም። ምንም አይነት በቃ ምንም ነገር ያንን ሰብስቦ ማስቀመጫ ቦታ በየቦታው የተተከለ ዴፍት ይያለ እዛ ውስጥ ያስቀምጡ ከዛ ላይ እናነሳል። ከህብረተሰቡ አንደኛ የራስ ተነሳሽነት መኖር አለበት። መንግስት ሊቀሰቀሰው አይገባም። መንግስት ሊያስገድደው አይገባም። ጽዳት የራሴ ነው፣ ውበት የራሴ ነው፣ አካባቢን ማጽዳት የራሴ ግዴታ ነው፣ ንጽህና የራሴ ነው የሚል አስተሳሰብ መኖር አለበት። በጽዳት ላይ ትልቁ ስራ ለውጥ ሊያመጣ የሚችል አመለካከት ሲቀረጽ፣ ምንም ግብዓት ብናቀር፣ ምንም የሰው ኃይል ብናደራጅ፣ ምንም አደረጃጀት ብንፈጥር አመለካከቱ የኔነት ስሜት ሁሉም አካል ከሌለ ዌስት ማኔጅመንትን ማምጣት አይቻልም። ለምን የጠላነውን ነገር ስንጥል ማን እንዳያነሳልን ነው የምንፈልገው?